ሲጀመር ተወዳታለ ማለት ይሄን መልስ እንዴ እንትና እቺ ውጭ ሀገር ያለችው እንትና ኖ ወዲያ አይደለም አይደል ፎር ሰም ዋይል እንደውም ትንሽ ራስን እንትና ማለት አቤት አይደለም ኖ አረም ሲቲ አክሽ አማይንች በቃ ተመችቶኛል የሷ ነገር በማ አሉት ጅምድ ያይን አበባ አና ያይን አበባ መታለች ያይን አበባ መታለች ሰበር ሰካ ያለች አንጃ እኔ ማም ነው ማፍቀሩ ይላካል ፍቅር ነው የሚኖረው እና ማሽ ምናም ይኖረው አይ እኔ ማማው ፍቅር ላቭ ኢዝ ላቭ ማዛዝ ዛው በጣም ምንነጥጅ ይነበባታል አይኑ አለ ትንሽ ስሜት ይነበባታል እና እሱ ቆንጆ ነው እና ፕሌየር ነገር ነበረ ወይ አረን ሲቲ ማክሽ አይ ዘፈን ግጥም አልችልም ቲክቶክ ሰጥተው ብለ ቴዲ ነው ቴዲ ብሎ ታንትር አረላ እንዴት ናችሁ ሰላም ናችሁ ወይ እግዚአብሔር ይመስገን አዎ ዛሬ ክሎት ጋር ተገኝተናል ክሎት ድብልክ መጣና እኔ አናስተሳ አሌክሳንደር እባላለሁ ብሩክ እባላለሁ እና ወክላስ ሶሻል ሚዲያ ላይ ቴሌግራም ሲምፕል ቴክስት ላኩላትኝ በዛ የተጀመረ ነገር ነው ሄይ አረለ አረ ኪዩት ኪዩት አለ በጣም አኔ አሳያለሁ ኪዩት ኖ ሄይ ኖ አረለ ለባስተሳለኩ ባነት አይነልኩ ሄይ አይደለም ምን ማለት ነው ኪዩት አለ ከካለም ኪዩት ነው እዚህ ዘጥ አላመንኩበትም ግን ይሁን ኖ ወዲያ አይደለም አይደል ፎር ሰም ዋይል እንደውም ትንሽ ራስን እንትና ማለት አቤት አይደለም ኖ አይ ነገራት ላከተሽ ትላከ ቴክስት ላከው ምክንያት እንደውም አሮ አስቲ ልስማሽ እስቲ አለ አላውራም ሰውላን አላውራም ቴሌግራም ላይ ማለት አልመለስም ጭራሽ እና ለምን ከፈትሽላ እንጃ ከወዲሁ ጋር ምናምን ለመዝናናት ነው የነበረው ይዛኔ እንግዲህ ከኢንስታግራም ምናምን ሳይለመድ ቴሌግራም ነበር ከዛ ጓደኞቹ ምናምን ሲያወሩ ሰማ አታራም ምናምን አዎ ኤግዛክት ለአዋዋው አዎ እና ሷፋ አታራም ምናምን ተብሎ አሳያቸዋለሁ አልኳቸውና ላከኝ ከዛ ፕሮፋይሉን አየሁትኝ መጀመሪያ ከዛ አየሁት ግን ቶሎ መመለስ ምናምን አልፈለኩም ከዛ ቀስ ብዬ ምናምን መለስኩለት ሄይ ብቻ ነልኩት ከዛ ሀዋዩ ምናምን አለኝ ከዛ ፋይናል ከዛ እሱም የቆየ ነው ከዛ እንደውም ተናደድኩን የሆነ ካልፈለግሽ በቃ ወይ ኢንተረስት ካልሆንሽ ይቁም ነገር አልኩኝ አይደል ብናወራም ብናቆም ችግር የለውም አልኩት በዛ ነው አልፈለኩም በዛ ነው ያልሽ አረተ ጌታ ምናወራም ብናቆም ችግር የለውም ስለ ኦኬ አልከና ወሬ ቁጥልክ ነው ከዛ ተሻሻለ ሪፕላይ ማድረጉ ተሻሻለ አዎ ስሙ ተሻሻለ አዋ ደስ አለኝ አንቺ በጣም ትሰሚያለሽ ማለት አዋ ደስ አለኝ አዎ ክሊፑ እንዴት ነበር ብለሽ ሁላ ልታገልሻለሁ በጣም ይሄ ፌር ያልሆነ ጌም ማልችለው በጣም ወደው ዘፈን ነበር እንዲጽፍ ምናምን ነበር እና ጽፈሽ አጥነተሽ ምናምን ገብተሽ እኔ እንዴ ነው አንተ ተደምጥማ ታዲያ ማንኛ መልሽ ፋሉ ዘበዛ ጓደኞቼ ናቸው የነገሩ ሰፈር ልጆች አንድ ላይ ቁጭ ብለን እንደምንበት ነበረ እሱ ነበረ ያው የተለመደ ነው አንድ ላይ ስትሰበሰብ እንደዚህ እናም ብለህ ታወራለህ እና አጋጣሚ ያሳዩኝ ዘን አታወራም እኮ እሷ ምናምን ሲሉ ከዛ ስልኳን ሰጡኝ ከዛ እኔ ያሳያችኋለሁ አውርቼ ምናምን በስነስርዓት አሳያችኋለሁ ምናምን ብዬ እንደ ጌም አድርገን ነው ገባን ከዛ ነው ሲሪየስ ሆኖ ትልቅ ደረጃ ደረሰው ማለት
አሸነፍኩሽ። በላ እንጂ አሸነፍኩ። እንትና ቴክስት ቤቱ ቴክስቱ ብቻ አይደለም የተፈለገው፣ ትበላታለህ በቃ የምትባባለው ነገር አለ። ትበላታለህ ምናምን የምትባባለው ነገር አለ። እኔ እንደዛ ጌም ነገር አረግ ነው እና በዛ የተጀመረ ነገር ነው። ኤስክሌት እያደረገ ሄደ። አስያሽ ግን አሪፍ ነገር በቃ ማውራት ምናምን ጀመረ ምናምን። ከዛ ለጓደኞቼ ነው አሳያቸው። ከዛ ቆንጆ ነው ተባለ። የዛኔ ደግሞ ትንሽ መፈልት ነበረ፣ ቀይ ነበር፣ ፀጉር ረጅም ነበር ምናምን። በቃ በዛኔ በሰዓቱ ሽም ነበር። ከዛ በቃ አሳያቸው ምናምን። ይሄ አፕሩቫል ብዙ ጊዜ ትፈልጋላችኋል ጓደኞች? አይ እኔም አላሽም፣ ግን እኔም አሳያቸዋለሁ ምናምን ብዬ ነበር። የሆነ ኧረ ተይ እነሱም ነው ምናምን ነገር ብሎች ነበር። አይ ምናምን አለኝ ከእሱ ጋር ታይ እንጂ እንደዛ ተብለሻ እንዴ? አዎ ብለውኛል። አትሆኑም፣ ወንደል አትሆኑም። ልክ እሷ ጋርም ጌም ሆነ ማለት ነው። አሁን እኔ ዛሬ ነው ማቂ አላልኩም ጋር ብያለሁ። ብቻ እንደዛ ተባለ ምናምን እና እሱ ቆንጆ ነው እና ፕሌየር ነገር ነበረ አረም ሲቲ ብቻ በጣም ቆንጆ ነበር ምናምን እና ነበር ነው ነው አንቺ ራሱ ነው ነው ያው የዛን ያወራሱ ነበር ነበሩ ይሄ ነው ማለት። ከዛ አይ ምናምን አቢ ማለት ነው እናያለን ምናምን ብዬ እኔ ደግሞ ብዙ ጊዜ እንዲህ በውስጤ የሆነ ይሰማኛል እንዲህ ሊሆን ሲሆን ወይ ምናምን ምናምን የሆነ ይሰማኛል። ለብቻ ታያቸው ምናምን ብዬ ከዛ ማውራት ቀጠልን ምናምን ፍሬንድ ሲሆንን ማለት ነው። ከዛ ምንድን ነበር ፍሬንድስ ነበር ምናምን አለፈን እያወራን ማለት ነው። እና መጥቻ ይሻለው እንገናኛለን ምናምን እያለ በጣም ረጅም ጊዜ መጣለው መጣለው እያለኝ ማለት ነው። ከዛ ተናደርኩና እንደ ነገ መጣለው ምናምን ብለኝ ማታ እናወራለን ዛሬ እኮ ክርስቲያን ከሆነሽ ከሄደ ውሎ ቀኔ ነገርኩሽ። ውሎውን ነገረኝና እኔ ምንም እመጣለሁ ብለህ ነበር ምናምን ተባለ። ዝም አልኩት ምናምን ተገናኘና እንደምንም ብቻ ተገናኘን። ከዛ ፍሬንድሱ ታትቶ ጀመርም ስዊች እያደረገ ሄደ ማለት ነው። የጠነከረ በጣም የጠነከረ የጠነከረ መጣ። ግጥሙ እስኪጀምር መቼስ ይቀጥላል። አንድ ስንኝ አላወቅኩት፣ እኔ አላወቅኩት። አንድ ስንኝ ይመል የአይኔ አበባ ነው ታለች። አንቺ ጎዝ ነሽ ወጣ። አንቺ ግን እንዴት አገኘሽ? ሲገርም አልጠበቅም። የአይን አበባ ሰበር ሰካ እያለች ጥያቄ አልነበረም አልነበረም። አይ ላኪ ሲለኝ አላኪ እለዋለሁ። በቃ እንደዛ ግን ስቲል እንትን ስራ ተገናኝተን ስለማናቅ ይሄ እንደዚህ ያለ ታምና ብቻ ስንገናኝ ነው ከጀመረ ሞር በቃ እንዴት ነው ራሱ ከፍ እያለ ነው ሄደው እንደ ዴት ነው በቃ ተገናኘን፣ አወራ ምናምን ኦፍኮርስ ኪስ እናደርጋለን። ከዛ በቃ ጀመረ። ያው ብዙ ጊዜ እንደዛ ነው ስትገናኝና ባለው ቫይብ ነው የእኛን ስታተስ ምንድን ነው የሚለው ነገር ራሱ ነው የሚመልሰው አይደል? የጀመረ ሄደ። በጣም ሲሪየስ መሆን ያወቅ ነው ፋሚሊ ስናስታውቀው በጣም ገፍተንበት ይህን ነገር በደንብ እንትን እንዳለ ፋሚሊ ጋር ድረስ ሲደርስ ሲሪየስ ከዛ በኋላ ነው በጣም እንትን አለ። እኔ በቃ ማለት እንደዚ የተባልኩት ነገር የለም
አክሴፕት ነው ያደረጉት። አንቺ ጋርም የተባልሽ ነገር የለም። እሱማ ምን አባታች። እነሱም በጣም ከዚህን ጊዜ በኋላ ነው ሲመስለኝ እንዲህ በካፕል ደረጃ ምናምን ሶሻል ሚዲያ ላይ ሳናስበው ማለት ፌመስ እንሆናለን ምናምን ብዬ ሳይሆን ድንገት ለቀን ፎቶ በዛው እያደገ እያደገ ምናምን የመጣው ከዛ ቲክቶክ ላይ እንትን ለቀኩኝ ፎቶ ምናምን የነበረንን ኮሮና ታይም ነበረ እና እቤታችን ቁጭ ብለን በቃ በጣም ሚስ ስትደራረግ ምናምን ያሰራሁት ፎቶውን ቪዲዮችን እና አንድ ላይ አድርጌ ፖስት አደረኩት። ከዛ በኋላ ምናምን ነው እና ገና እንደጀመረ ምናምን አካባቢ ራሱ በቃ ሰው ገና ሲያይ ነው በጣም ሰው ጋራ እና ሁሉም ነው ሲያይ ነቃወዲያ ከፋሚሊ ጀምሮ ማለት ነው እስከ ወደቻችን ምናምን እንዲሁ ሲያዩም ገና ያልፋል። ደስ ይላል። እኔ ደስ ይላል። አረ ደስ ይላል። ቀበሌው ድረስ ቀበሌ እንኳን ያቁማል ታውቃለህ። ቲክቶክ ላይ ዩቲዩብ ላይ ማለት መታወቂያ ስናሳድስ ጠቅሞኛል በጣም ቴንክ ዩ በዛ አጋጣሚ እና ታማሽ ነው እና ሳናስበው የስራ እድል ከፈተ። በጣም እኔ ከዛ በፊትም ሰራ ነበረ ገና የስራ እድል በጣም ከፍተ ነው። የስራ እድል ከፈተ ማለት መጥፎ ነገር ያመጣብን ነገር የለም። ይሄ ያን በጣም መጥፎ ነገር እኔ ምንም የደረሰብኝ ነገር የለም። ባድ ኮሜንትም ነው ምንም የለም። በቃ በጣም ጥሩ ማለት እንዴት ነው የስራ እድል ከፈተ ሳታስበው ጥሩ ጥሩ ነገሮችን አመጣልና እና ብዙ ኦፖርቹኒቲዎችን ከፍቷል። እና ስንሰራም ደስ ይለኛል። መዝናኛ እንደ መዝናኛ ነው ስንሰራ ምናምን እንደዛ። አዎ የእኛም ቦንድ ያጠነክረዋል ምናምን ምናምን ጠርቼማ እንደዛ ነገር ነው መሰለኝ። ባለጋሪው ወልደ ፈረሱ ስማ ሃይማኖት እ አይኗ እንዲ እንዲ የምታደርገው ቆንጆ አይና። ቻለንጆች ዴፊኒትሊ ያጠነክሯል አይደለ? ብዙ ነገር ባለፍክ ቁጥር ሞር ከዛ ሰው ጋር ስቲክ የማድረግ ነገር ሞር እየጨመረ ነው የሚሄደው እና በጣም ቻለንጆችን ቢት ማድረግ በጣም ይጠቅማል። ብቻ ከቻለንጁ በላይ በሆንክ ቁጥር በዛ ቻሌንጅ ያንን ሰው ላንተ ያለውን ቦታ ታይበታለህ በጣም እና ብቻ ያንን ቻሌንጅ ይቀላል ነው ምናምን አይደለም፣ በጣም ከባድ ነው። አሁን እኛ 5 ዓመት ሊሆን ነው እና በጣም ከባድ ነው። ይሄ ሲታይ ምናምን ቀላል ይመስላል፣ ግን ያንን ቻሌንጅ ደግሞ ስናለፍ ነገር እንደተዋወቀ ሰው ነው በቃ ምን ሆነው ምናምን እና የፍቅር እንትኑ ነው ጀስት ይቀጥላል። በቃ በዛ ባቻል ቻሌንጁን እንደምን እናልፈዋለን። ከዛ ሲነጋ ሌላ ቀን ነው እና እናልፋለን እንደዛው። ይመቻል። ፍቅርህን ሶሻል ሚዲያ ስታወጣ ሰው ኤክስፔክት የሚያደርገው ሶሻል ሚዲያ ለመዝናኛ ነው። ዞሮ ዞሮ እንደኔ ሀሳብ ሰው የተለያየ ሀሳብ ሊኖረው ይችላል፣ አላውቅም። ግን እኛውን ሳናት ያስበንበት ሶሻል ሚዲያ ይመስሉ እና ምናምን ብለን አይደለም የወጣ ነው። ሳታስበው ትወጣለች እና ሰው የሚጠብቀው ምንድነው የህይወት እንትን ውሉህና ምናምን ስላጋራግ ላይክ ባርታይምህንም እንድታጋራው ነው የሚፈልገው ሰው ገብቷል። ያ ደግሞ ፕራይቬት የሆነ ነገር ነው። ፕራይቬሲን ማንም ሰው ሊያወጣ አይችልም ሶሻል ሚዲያ ላይ በስተት ካልሆነ ምናምን ምናምን በስተቀር ማለት ነው። እና መጥፎ ጊዜያቶች መቼም ቢሆን ያልፋሉ። ግን ያቺን መጥፎ ነገር ግን ነገ ለምታልፍ ቀን ብለን ዛሬ ሶሻል ሚዲያ ላይ ምናምን ሌላ ነገር ነው መባባል ነው አያስፈልግም ብዬ አስባለሁ። ሀሳብ እንደዛ ነው። ብቻ ሶሻል ሚዲያ ላይ ለመዝናኛ ሌላ ሌላ ነገር ነው እንጂ ታሪካችንን እንዲህ እንዲህ ነው ምን አናገርም። ገብቷል። ግን ምንም መልስ ግን አንሰጥም። ላይክ ሰው የራሱ አስተሳሰብ ስላለው ሰው እንደዚህ ነው ማለት ጀዥ አናደርግም። ምንም ሰው የራሱ የሚያስብበት ያለ አንዬ ምርጥ ናት። እንደ የትኛውም ሰው ሁሉም ሰው ጋር ያለ ነገር አለ። ሙሉ ሆነው የተፈጠረ ሰው የለም።
ግን ጀና እኔ እንደዚህ ፒክ አድርጌ እንትን ልላት አልችል ማለች። በቃ ተመችቶኛል የእሷ ነገር በሙሉ። ጥሩዎቹ በጣም ያጠፉታል። ገባክ? ማለት የፈለግኩት በጣም መጥፎ ነገር ማለት መጥፎ ነገር ስል የሰው ልጅ እንዲህ ፐርፌክት አይደለም። ሁሉም የደካማ ደካማ ጎን አለው። ገባክ? አንድ ሰው ትዕግስት ባይኖረው፣ አንድ ሰው ተናዳጅ ቢሆን፣ አንድ ሰው እንደዛ ነው። ከዛ ይጠፋፋል ይጠፋፋል። ገባክ? እና አንደርስታንድ እንደምንደራረግ ከቻልክ ምንም ቢፈጠር ምንም ፐርፌክት ይሆናል። ገባክ? ሞር የመነባብ በቃ መናበብ ችሎታ አንደርስታንድ መደራረግ ገና አንዲት ላይ ተክራሶ አንደርስታንድ ትደረጋለ። አዎ እንጂ የትኛውም እኛ ፐርፌክት ነን ልላ አልችልም። አይደለ ማንም የትኛውም ትዳር የትኛውም እንደዛ አይደለ። ግን ኢን ሶ ሜኒ ዌይስ ደግሞ አት ሴም ታይም በጣም ፐርፌክት ነገሮች አሉ እና እንደዛ ነው። ደግሞ እንግዲህ የሚሰራ ምናምን ጋር ችግር ያለበት ሰው ኦኬ አይደለ ኦኬ ፕላናችን ስንገባ ጊዜ የለውም። አንደኛ እግዚአብሔር ይፍቀድ፣ ሁለተኛ ነገር ደግሞ ላሳካቸው የምፈልጋቸው ነገሮች ስላሉ እነሱ እንደተሳኩ አመቱን አናውቅም፣ እግዚአብሔር ነው የሚያውቀው። ብቻ እንደተሳኩልን ይገባል። ይህ ቀለበት እንትን ነው፣ ቀለበት ሰጥቶኝ ነበር ከዚህ በፊት በርዝዴ እና ሰጥቶኝ ነው አርጎልኝ ነበር አርጎልኝ ነበር ለእንደቴ እና ቀለበቱ በስማ ይሄ ወለቀ ምናምን ተበላሸ፣ ቀለበቴ በሙሉ ማለት ነው። እና ይቺ ፈርጦ አውልቀብኝ አንዱን ብቻ ነበር ማድረግ ተያዥ ነበረ እንደዚህ ሁለት። ከዛ አዲስ ገዝቶ ድጋሚ ሰርፕራይዝ አድርጎ አዲስ አደረገልኝ ማለት ነው። ሁለተኛ እንትን ቀለበቴ ያኛው እንትኗ ጠፋችባትና ፈርጦ ጠፋችባትና እንደ አዲስ ማለት ነው ያኛውን ያደረገልኝ ለእንደቴ። ቆንጆ ቦታ ዲኮር አድርጌ ምናምን አይደለ ኤቭሪቲንግ ሴታፕ አድርጌ ጊፍት ነበራት። እሷን ሰጥቻት ኦልሞስት እንደ አዲስ ነው አይደለ ፊል ያደረግሽ? አዎ። ግን ሁሌ እንዲህ ስለምናደርግ ምናምን አዲስ ነው እንዲቀለበት ምናምን ያለ አልመሰለኝም። እንደ አዲስ ገዝቶ ይሰጠኛል ብዬ አላሰብኩም። ግን እናደርጋለን ብቻ የሆነ ደስ ሲላል ምናምን እንደዚህ ነው። ወይ እሱ ያደርጋል ወይ ያደርጋለው ምናምን እንዴ ድንገት ሰርፕራይዝ ማድረግ ማለት ነው። እና ኖርማል ነው መስሎኝ ነበረ። ከዛ ብቻ ቀለበቱን አዲስ አዲስ ገዝቶ ሰጠኝ። ብቻ በጣም ብዙ ሮማንቲክ ታይሞች አሉ። ህንድ ፊልም በሉት በዝናብ በጣም ወክ እናደርግ ነበረ። በጣም ደስ ማለት ፊል አናደርግ ብርድ ምናምን ጭራሽ ፊል አናደርገውም። የተዋወቅንባትም ታይም እንደዛ ስለነበረ መቼ መሰለኝ ጀምር ነው ሰኔ 17 ነው የጀመርነው። እና ጀመረን ክረምቷ የኛ ታይነች ማለት ነው። በጣም በዝናብ ድንገት ከነካን በቃ በዛው ነው የሚቀጠለው። ቫለንታይን ዩኒቨርሰሪ ምናምን ሰው እንደብድ ነበር የሚያይ እንዴ ቀላል ካላዘለኝ አልሄድም ነበር ለምሳሌ። እና ማ ምናምን ሁላ አውቀው ዘላት እና ትል ነበረ በቃ አዝሎኝ ምናምን በጣም ብዙ ጊዜ ይታመም ነበረ። ተሸክሞ ሄዶ ዝም ብለሽ ነበር የምትታመሚው። በጣም ከባድ ነበር። ሰርፕራይዝ በቃ እንደ ቀልድ ነው እንዲህ ሰርፕራይዝ መደራረግ ምናምን። እሱም በጣም የሚደራረገው ጊፍቶች በየ ማለት ጊፍት እንዲህ ጥሩ ነገር አሁን ለምሳሌ መንገድ ላይ እየሄዳችሁ ሊሆን ይችላል፣ ኦንላይን ሊሆን ይችላል። ጥሩ ነገር ከእሱም ካየን እኔም ካየሁኝ ወዲያው እናደርገዋለን፣ እንገዛለን፣ ከዛ እንሰጣጣለን ምናምን እንትን ነበረ። ድንገት ላጥ ብላ ትወድቃለች አይደለ? እንደ ያመኛል አንዳንዴ። አዎ ስትጨነቂ ወይ ደግሞ ምናምን ላጥ ብላ ትወድቃለች እና በጣም ያስደነግጥ ነበረ እሱ ሞመንት እና እንደውም የሆነ ታይም ትዝ ይለኛል እህትሽ ሜሊ ደውላ አረ እንደዚህ እንደዚህ ማን በጣም አሟታል ምናምን ነገር አለች። ከዛ በቃ የበነንኩ ነው የመጣሁት። ከዛ ሲሄድ አጧቸው ምናምን የሆነ በር ላይ ደግሞ ትንሽ አለመግባባት ተፈጠረ። ሴኪሪቲዎቹ አትገባም ትገባለህ፣ ልግባ ነው አትገባም። አይ ቲንክ የኮሮና ታይም ነበረ እና ሰው በጣም ሊሚትድ ነው አይገባም።
እና ከነሱ ጋር አለመስማማት ተጋጨሁ እኔ። ከዛ በሆነ ወይ ብቻ ገባው እንደዚህ ተኝተሻል እንትን ላይ ይስት ምንድን ነው የሚያስተኙበት ላይ ተኝተሻል ምናምን እንዳለ ተከቧል ምናምን በጣም ሌላ ነገር ነው የሚመስለው። በጣም አስጨንቆ የነበረ ተረጋጊ እንዲያረጋል ምናምን። ከዛ እንደውም ማማ ራሱ በጣም ተጨንቃ ነበረ ትዝልሻል። በጣም ተጨንቃ ነበረ። ብቻ ከመጣው በኋላ ተሽሏታል። ብቻ መጣ ምናምን ግሉኮስ ምናምን እየወሰድኩኝ ነበረ። መጣ ያለመጣልኝ ነገር የለም። ብቻ ብዙ ነገር አመጣልኝ ምናምን እንጃ። አላሽም ከሱ ጋር ሲሆን በጣም የሚሻል ሁሌ ትቶሻል በጣም ከሆነ ጊዜ በኋላ ደህና ነኝ። በጣም አማኛም ላቅ ትምህርት ቤት ብዙ እንደዛ ሀፕን ያደረግ ነበር። ትምህርት ቤት ስማ በጣም ብዙ ጊዜ እና እሱ ሲመጣ ምን የሚሻለ ይመቃ ልዘፍን ነበር። አይ ዘፈን ግጥም አልችልም። ቴዲ ሙሉ ስሙ እንኳን ተናገርና ቢያንስ መልስ አንዱ ዘፋኝ በጠር አይደለ? ቴዲ አናውቀውም እኛ ሙሉ ስሙን። እኔ ዘፈን ታውቂያለሽ ጥራው ቴድሮስ ካሳው። ይህን እንጨቃጭቅበታለን። እኔ አሁን አላቪ ሞር ስላት በፍጹም ነው የምትለው። አላቪ ሞር ስላት እሷ ኖ በፍጹም በፍጹም አይደለም እንደዛ አይደለም። አሉት ልጅ በማለት የፈለግኩት ብዙ ማላስበውን ነገር እሱ ያስባል። እሱ እኮ ግን በፍቅር ዋይዝ አይደለም። አሁን እኔ እሱን የማስበው ፍቅር ዋይዝ ሳይሆን አሁን የእንትን ችሎታሽ ነው በዛ አስቤው ምናምን ይሁን አላውቅም። እንጃ እኔ ማምነው ፍቅር ፍቅር ነው የሚኖረው። እኔ ማምነው ፍቅር ፍቅር ላቭ ኢዝ ላቭ። ግን በአንዳንድ ነገር አንድ ሰው ሞር ጎበዝ ሊሆን ይችላል፣ ወይ በማሰብ ወይ ባለመርሳት ወይ በዛ በዛ ነገር የሆነ በማድረግ ዋይዝ አንዳንድ ሰው የተሻለ ሊሆን ይችላል። አንዳንድ ሰው ሊደክም ይችላል አይደለ? እኔ ናፈቅሽኝ ላታል። እኔ አም ቬሪ ኦፕን ፐርሰን። አሁን እሷ ምንድ መሰለች ብናፍቃትም የማለቱ ነገር ላይ ለምን አላውቅም ሆልድ አችይበትም አይደለ? ከእናቷ ጋር ራሱ የሚገርም እንደዚ አይነት ቦንድ ነው ያላቸው። በቃ ይሄ ናፈኩሽ ናፈኩሽ ምና እንደዛ አይደለ? ስሜትሽን ኤክስፕሬስ ማድረግ አችል እንትን አይደለም። በቃ ያቋል ብዬ ነው ማስበው። ግን አቋም ማቃል ነው። ግን እኔ ያው ብዙም እንትን አለ አልናገርም ምናምን። በጣም ድብቅ ሲከፋት ራሱ በሆነ ወይ ነው እኔ ሰለም አቃት አናን አቃታለሁ በደንብ። እና የሆነ ነገር ስላት ነው ማውራት የምትጀምረው ኤቭሪቲንግ መናገር የምትጀምረው። እና የእንትን ሆኖ ሳይሆን አላት መንገድ አላት የራሷ ወይ አላት። እና የሰው ላቭ ላንጉጅ ይለያያል። ስልክ ብዙ እኛ ረጅም አናወራም አይደል? በጣም ያወራ ነው እንትን ያለው አዌስት ሆኜ ምናምን። ግን የእንትን ካልቸር የለንም። ቪዲዮ ኮል እንደውም ረጅም እናወራለን። ቪዲዮ ኮል አለ የት ሄደሽ ነው? በስፔሻሊ የኮሮና ታይም በጣም እናወራ ነው። እሱ መገናኘት ስለማንችል ነው። ኮሮና ታይም አንግተን እናውቃለን። እንዲህ እያወራን የምሳ ሰዓትና እንትናን ሰዓት ብቻ ነው አንዴ ነው ተብለን ምንዘጋ ቪዲዮ ኮል ነው እንጂ በስልክ እንደዚህ ነው ብዙም እንተናለን። ወይ ቴክስት ነው ወይ ቪዲዮ ኮል ነው እናወራለን። ግን ረጅም ሰዓት የሚባል አይነት አለ አሁን ያለው በጣም ፎር አወርስ ምናምን ሰው ምናምን እንደዛ ደክማኛል። አትሊስት ቪዲዮ ኮል ስለምትተያይ ትረሳዋለህ የሆነ ሰዓት ላይ ራሱ። ይህ ስልክ ላይ መሆኑ ነገሩ እሱን ፊል አታደርገውም መታየት ስላለ አለ እንደዛ ነው። ከስልክ ይልቅ ቪዲዮ ኮል ይሻላል።
አረ አረ አግሽ ቆይ እስቲ ይበል የሆነ ነገር ይበል አላቁ ደማል እስቲ የሆነ ነገር ቢልንሽ እሺ ስሙ ወ ስሙ ስሙ ስም ስለስም ስም አንጥራ ወረ ምናምን ታዩና ከዘፈኑ የሆነ ፓርት ቢል ስሙ ዘፈን ዘፋ ከሁለት አድርኩናል በዘፋኙ ስም ወይ ደግሞ እንትኑን ነው ወንዲማክ ነው ዘፋኝ ወንዲማክ ፖይንት ግን ታሪ እና ወንዲማክ ወንዲማክ አይደለ እኔ እንኳን አላውቀውም ማይበር ወንዲማክ አይደለ አልኳን በተሳሳችም እኔ ሰላም ማላቁ ለኔ ያሬድ ነው አይ ነሽ እኮ ዘማኮ አንድ አይነት እኮ ያረጉት ነው በእናት ብለሽ ብለሽ ያው እኮ እናት ሄድሽ ወቀሰ ወንዲማክ ግን ይለው እንደዘነዘፈ አጥፍ ይሄ ከተራ ከሊዲያና ጋር ያው እሱ ማለት ነው በቃሽ ትገርም ያለሽ ትላል ወሰን ለካ ይሳቀው ለዛ መቀናናለን አይ አንቺ አትደብቂዋለሽ በጣም ትችዋለሽ እኔ መደብቅ ሳይሆን እንተናለ በጣም አመዛዝናለሁ በጣም እንተናለ አረ ስማ በጣም ትደብቂዋለሽ በጣም ትደብቂያለሽ ችግር ምን ማለት ትደብቂያለሽ እሱ በጣም ይቀር እና ማን ነው የሚያቀብሽ ታቀልሽ ሞር ሌላ ሰው ያቀብሽ ሌላ ሰው ያቀብሽ ዙሪያሽ አለ አረ ወጥ እኔ ተባልኩትና እንግዲህ የደረሰኝ ይነበብባታል አይኗ ላይ ትንሽ ስሜት ይነበብባታል አልቀናም አይደለም በቃ አለው ግን እንደሱ አይደለም እኔ ኮንቲን ሰለምልሽ ነው እንትን ሲል አናናና እንደዚህ ነው ይላል ከዛ ነገር ይላል እነግርሻለሁ አጣቆም በቃ አሰድቻ ድረስ አቆም እኔ ግን እንትን ላለው በቃ እና ኖርማል ነው ማን ብዬ ይሄ ደስ ባይለኝም ኖርማል ነው ብዬ አልፋለሁ ብዙ ጊዜ አዋጥ ታረጋታለሽ ምን ብዬ በቃ ቦክስ ላረጋት አልፈልግም ህይወቷን ቦክስ ውስጥ አስመሬ ማኖር አልፈልግም እሷን ገብቷል የራሷ አይምሮ ፍላጎት ስሜት ያላት ሰው ናት እኔ እሷን ከፈለኩ እሷ ጋር ነው መሄድ ከፈለኩኝ እሄዳለሁ ገብቷል ግን አንተ አውት ኦፍ ላቭ የምታረጋቸው ነገሮች ይኖራሉ ኦብቪስሊ ያው አስኬጁል እንጣብበት ሳይሆን ያን ያህል ቢዚ ሰው አይደለም እኔ ግን የእንትን የኮሮና ታይም ሞጣት አንችልም አይደል ከቤት ሱቅ ብዬ አትወጣም ነበር ካልበይ ማማ አትሰጣሽ ኮሮና ተባለ ፓኒክ አረጋች ሎክ ነው ተደረገች ሲገባ በር ቶል ብሎ ምናምን አንወጣ ማየር ምናምን ያለን በቃ በጣም ስትረስ የሆንኩበት ታይም ነው የኮሮና ታይም ከዛ በቃ ሱቅ ወጥቼ ልምጣ ምናምን እና ወጣና ሩጪ ቤቱ እንዴት መሰለክ የሆነ ቅርብም ነው ቅርብም አይደለም የሆነ በዚህ ጋር አንድ አስፋልት ዳገት የሆነ ከተማ አልፍና በዛ በኩል አለ እንደዛ አይነት ነገር አለ እንደዛ ነው ቤት ሩጪ የሱቅ አንተም ለመጠቀም ሩጪ ሄጄ አግቼው ምናምን አቀፈው ማለት ከእንደገና ሩጬ ቤት የገባበት አለ ምን ገዛሽ ሲባል ካርድ ያው ካርድ አይታይም ካርድ ማቀም ሱቅ እኔ ወጪ ደማቺ ደንግጦ ነው ስሩስ በቃ እንደዚህ ስትለኝ ክውን አልኩት አችልማ ጀመር መውጣቱ እንደመውጣት አችልም ኮምፕሊትሊ አችልም አባር በዛ ታይም እግሯ ከቤት አይወጣም ቀምስማ አት ዘ ሴም ታይም እኔ እንዳልሄድ ደሞ ሰው መግባትም አችልም ማንንም አይገባም ነበር ሳላገኝ ምናገኝ እስኩት ፍክስማ ዲፕሬሲንግ ነበር በጣም አኛ ጋር ያው ያን ያህል ክር ያላል ነበርም ግን እኛም እንቅስቀሳይ ቀንሰን ነበር እንደ ማንኛውም ሰው እሱ ፍሪዝዋል አሁን በኔ ነው ሜካፕ ደውኒ የዛኔ ከቤት መውጣት አይቻለም እንጂ ያን ያህል ቢዚ ምናምን አይደለም ያን ያህል ስኬጁል እንደዚህ ጥብጥ ያለ ምናምን ስኬጁል ነው ሙሉ ቀንም ከፈለግነው መሰረት እንሰርዛለን ሙሉ ቀን ከፈለግን ሰርዘናው አብረን እናለን ምናምን እኔ ነኝ ከቤት ማውጣት ነው ስለማልጭ እኔ ነኝ አጣበባው እሱ አጣበብሽ ለቲምቹ ማውጣት ማርችበት እንታይ ጊዜ ነው እንጂ አሁን እንደዚህ ነው ኖርማል ሴቭ መሆኗን ትፈልጋለች እንደማንኛውም እናት ነው እንጂ ስትሪክት ምትባል በጣም ነው ስትሪክት አለች ጨራሽ ማማ
እህቶቿ ላይ አዎ እህቶቿን እራሷ ትምህርት ቤት እያደረሰች እራሷ እየመለሰች እስኪያገቡ ሰዓት ድረስ እንደዛ ነበረች። እኔ ላይ ትንሽ ተቀቃለች እና በጣም የምትተማመንብኝ በጣም የምታምነኝ በጣም የምትተማመንብኝ እና እሷ የምትፈራው በቃ መሸ ከተባለ አንድ ነገር ብትሆንስ እንደዚህ እንደዚህ ብትሆንስ ምናምን በሱ በሱ ነው በጣም የምትጨነቀው ኦቨር እና የኮሮና ታይም በጣም ስትሪክት የነበረችው በቃ በሽታ ወረርሽኝ ስለተባለ ምን የዛኔ ሲወራ የነበረው ምናምን በጣም ያስፈራ የለም በጣም ፕሮቴክቲቭ ከመሆኗ የሚመጣ ነው እንጂ ይሄ እንዲጥብቅ አድርጋ ምናምን ቤት ውስጥ ምናምን ታስቀምጠኝ አደለች። እንደ እኔ በጣም በ17 በ16 ዓመቴ ነው ፕሮሞሽን ስራ ላይ ምናምን የገባሁት ክሊፕ ምናምን መስራት የጀመርኩት እኛ የዛ ታይም ምናምን ራሱ በጣም ሰፖርቲቭ እንዲህ ሲባል ምናምን በጣም ሰፖርቲቭ ስትሪክት አደለ። ሴፍ መሆኗን ነው የምትፈልገው። እሱን ካረጋገጠች እሱን ካረጋገጠች በቃ ችግር የለም። አንሰማም እንዴ? ማለት ነው ማያልሰማ ማለት ነው። እኔ ጭራሽ እኔ ዘፈኑንም ብሰማው ላላውቀው ይችላል። ትንሽ ብሰማው አውቀው ነበር። አውቀዋለሁ ግን አልመጣልሻለሁ። እዚህ ጋር እኮ ነው። እዚህ ጋር ገላዋ እኔ አሁን ለመሳቅም እኮ እመጣለሁ ብለሽ መቅረትሽ ምኔዋ ገላዋ የኔ ፈለውላው ጎበዝ ነው። በጣም እያኮራሽ ጎበዝ ጎበዝ። አማ በጣም ትሰሚያለሽ አማርኛ? አዎ እሰማለሁ። ታኮርፋለች አና ታኮርፋለች። ሲሪየስ ነገር ያስኮርፋታል። ኩርፊያንም ቶሌሬት የምታደርገው ኩርፊያ አይደለም። ካኮረፈች ትንሽ ይከብዳል። እንደውም ሞር እንትን ነው በመተው አይደለ የሚለቅሽ። እንደውም በቃ አሁን ኖርማሊ እንትን አለ አይደለ ይሄ። አሁን ለምሳሌ የሆነ ስታኮርፊ የሆነች ነገር ሲደረግልሽ ወይ የሆነ ነገር ምናምን እንዴት ነው ድልል ብሎ ሰው ወይ ምናምን የሚል አለ አንዳንድ ሰው። ጭራሽ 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 አታኩርፍ ነው በቃ መባል ያለበት። አታኩርፍ ነገር እዚህ ጋር ቢዘረጋ አልመለስም። በስመ አብ ከባድ ነው የምፈልገው ሰውኝ ምናምን። ጭራሽ እንደውም ችግር ነው የሚፈጠረው። ችግር ይፈጠራል ማለት አኩርፌ ጭራሽ ሌላ ነገር ከተባባልን ከዛ ወይኔ የምናደዳለው ይከራል ይከራል። ስለዚህ ከዛ ሲከር በቃ ተረጅ ታወኝ ካልኩ ታወኝ ነው በቃ ነው ዘመን እንዲች በቀላል ነገር ምናምን ነገር የእንትኑ ጊዜ ትዝ ይልሻል። በጣም ከባድ ነበር እና ካኮረፍኩኝ ብቻ የመሆን ፈልገው ከዛ ረስቹ ኖርማል ሆናል። ከዛ ከታወኝ ማለት ነው ታይሙን ወስዳ እንትን ስትይ ዛ በቃ እንትን የፍሬንድሺፕ ፓርክ እንገባለን ማለት አንዳችን አንድ ላይ መግባት ፈልገን እኔ ብቻዬን አልገባውም እሱም አልገባም ከጓደኞች ጋር አንገባም ብለን ማለት አንድ ላይ ነው አንገባም ብለን ከዛ መጀመሪያ ቀን ገባ ይዛን ኤክሳይትድ ሆነን ምናምን ከዛ ገባ መጀመሪያ ቀን ከዛ በቃ ቲክቶክ እንሰራለን ፎቶ እነሳለን ምናምን ብለን ገባል። እና ስንት ሰዓት ነው የገባ ነው? 11 ሰዓት መሰለኝ 11 ሰዓት ነው የገባ ነው። እና 11 ፀሐዩ ሳይጠፋ ቲክቶክ እንስራ ምናምን ተባብለን ዛ ልስራ ምናምን ሲል በቃ ቅድሚያ ሰጠሁት እና ስራ ምናምን አልኩት። ከዛ እየሰራ ጨረሰ። አንድ ሰራ እራሱ ነው ይደግሟል ይደግሟል ማለት ነው እኮ ስላልመጣልኝ እኮ ፀሐዩ ጠፍቷል እባክህ ፀሐዩ እየጠፋ ቲክቶክ ልስራ። ከዛ እሺ ምናምን ይላል ያጠፋውና ተመልሶ ደግሞ ገብቶ ቲክቶክ መስራት ይቀጥላል ማለት ነው። ሳ እየታየሁት ከዛ ለመጨረሻ ጊዜ ቀሰጠኝ እሺ ፀሐዩ ጠፍቷል ኦልሬዲ ግን ልስራ ምናምን አልኩት። እሺ ምናምን ብለው ጭራሽ ኢንስታግራም ገብቶ ስቶሪ ነው ፎቶ የተነሳ ያደርጋል። በቃ ቁጭ አልኩ ተለወጥኩ ተለወጥኩ ቁጭ አልኩ። ከዚህ ዝብዝፍ በፊት ይመጣሉ ራሱ ቢሆን ደግሞ እኮ ያ ታሪክ ነው የሚፈጠረው። ምንድነው እኔ ቲክቶክ አልሰራውም ብዬ ቅርታ አድርግልኝ ላኮርፋል። ቲክቶክ ስለመስራት እኮ ይሄ እኮ የቲክቶክ ነገር አይደለም በሱ ሳይሆን እንዴት ነው መረዳት። አሁን እኔ አንድ ከሰራሁኝ ምናምን እሱ እንትን ብዬ ፀሐዩ ናችን ሳይ ይጠፋበታል ምናምን ብዬ ይሰጣል እንትን ደግሞ ልትመሰጭ ዝም አልኩኝ ቁጭ አልኩኝ። ምስጦት አየሩን ጥበብ ስጠራሽ ጀመርኩ
ትቸው ማለት ነው። ትጥራ ካንተ ብቻ። ከዛ አየሩን እንጂ ማለት ጀመርኩ። ከዛ ዝም አልኩኝ። ከዛ መጥቶ ምን ሆነሻል ምናምን አለኝ ማለት ነው። ከዛ ምን ማለት ነው ማለት እንዴት ምን ሆነሻል ትላለህ ማለት አውቆጣዩ ገባ ፋልተራ ምናምን በቃ ተወው ምናምን ብየው ከዛ በቃ ምንም አልመሰለም። በቃ እኔ እንስራ ምናምን አሁን ታዲያስ ጀስት ቲክቶክ ምን ሊመስል ይችላል ብቻ በቃ በዛ ዝም አልኩኝ። ከዛ ቢለኝ ጭራሽ በቃ ተወኝ ምናምን ስለው ጭራሽ ምን ሆነሻል ምናምን ሲል እየተጋጋለ መጣ። ከዛ በቃ ወጣ ምን ወጣው እንጂ እኔ እንዴ እዛ ጋር ቁጭ አለን። ከዛ እንትን ሲል ብድግ ብዬ ሄድኩኝ። ከዛ ቁጭ አለን ውስጥ ነበርኩ እኮ እኔ ወጥቼ ቀጥ ብዬ ወጥቼ አንተ ፎቶ እኮ የተነሳ ነው። እኔ ከዛ አይ ካንት ዲል ዊዝ ዲስ አልኩና ተነስቼ ሄጄ በቃ ከዛ እንጂ እንጂ ሲጀመር ተወዳታለሁ ማለት ይሄ መልስ እንዴ እንትና እቺ ውጭ ሀገር ያለችዋ እንትና ወዳት እንጂ እኮ ኮምፒቲሽን ሲሆን ነው ማለት እኮ። ስማ እኔን ተወኝና ቆይ ስሜት አይሆኝ እኮ። አረ ሀፒ በርዝዴ ብዬ ስቶሪ አድርጌያለሁ በእናትሽ። አውቃለሁ አይ ጎንደሪዋ አረ አረ ወይ ላቤ ወይ ስማን ተናገር ወይ ዘፈኑን ፈን ዘፈኑንማ ስማስሽ እንዴ ስማ እኮ ነው ማቆ ነገር ስማን ነው ስማን ይጣ ታረ ቱ አይ ቱ ምን ነው ኢትዮጵያ ዘው እዚህ ላይ ኢትዮጵያ ዘው አሁን ከትደግ ከታልቆ እንዴ ላስብ እስቲ ስማ አይ ሲሪየስሊ እንዴ ራሴን ታዘብ ፒሲው ላይ አለች ወይ ዘው በረም ባለች ዘፈን ፍቅሬ ናት ፍቅሬ ነው አሁንም ብትሆን ልክ ነው። የአድዋ ዘፈን የዘፈነችው አይ ነው እርግጠኛ ነው። አድዋ ነገር አይደል ስለማላውቀው ነው ስሚ አይደለ ልክ አይደሉ አይደለ እንደዛ ነገር ነው። እኔ አላውቀውም ግጥም እሺ ስማማ መጀመሪያው እንትል መጀመሪያው እንደክ ታጂታ ጂጂ እንዴት ነው አንተ? በቃ ጂጂ ጂጂ ለይቅርታ እስቲ ውሃ ልጠጣ። አይ አባላንስ ማናቀው ጂጂ ሲያ መጀመሪያ ጊዜ ሄድኩ ጊዜ በረምብ ምን የመሰለ ዶሮ ተሰርቶ በጣም ደስ የሚል ነበር። አቀባበላቸው በጣም ደስ ይል ነበር። ማማ አክብራ ምን የመሰለ ምግቧን ሲጀምር ወዷለሁ። የእናቷ ምግቦች እንዳለ ይጣፍጣሉ እና አሪፍ የምትገርም ዶሮ ሰርታልኝ ነበረ። እሱም በልቼ ተዋውቄ ፈረሰኛ ወጣልኝ ምናምን አወራን ከማማ ጋራ እና ስናወራም ደስ የሚል ማለት እኔ ጨንቆኝ ነበር። ይጨንቀሃል መጀመሪያ ፋሚሊ ሚት ስታደርግ ይጨንቀሃል። እና ግን ቀለል ያለች ናት፣ ቬሪ ዌልካሚንግ ናት ምናምን ደስ የሚል ነበር። ቀለል ትልሃለች አላ በቃ ቀለል ያለ ሰው እንዴት ነው ለማውራት ለኤቭሪቲንግ ቀለል ያለች ሰው ነች። ዶሚነሱ ይጨንቃል ስማ ከብዶች ነበረ ማለት እስኪመጡ ተጨነኩ። ከምሬ ተጨነኩ። ሊያመኝ ላ ነበር እግዚአብሔርን። ከዛ መጥናም መጀመሪያ ቴቱ እንደውም የቴቱ ይቀላል መሰለኝ። ቴቱማ ቴቱ እናቱ ቃያቱ ገባ ብቻልኝ እንደነሻ ገና የሌለባት ጸባይ ገባኝ። ከዛ ክርስቲያነሽ? አዎ መጀመሪያ ጥያቄያቸው እሱ ነው። በጣም ሪሊጂየስ ኦርቶዶክስ ሪሊጂየስ ስለሆነች
ትልቁ ኮንፈ በቃ እሱ ነገር ነው የፈለገው። ትልቁ አዎ መጀመሪያ ከሰላምታ በኋላ ከዛ በላይ በቃ ምንም አፈልግ ሲሉኝ፣ አዎ ኮሚቴ ያለሽ ብለሽ ተናም፣ አዎ በቃ ምን ብለው ከዛ መከሩ ምናምን ሰዓት ሙሉ ግን ይጨንቃል። ብቻ ይጨንቃል፣ ያው ፈርስት ታይም እንትን ሲባል ይጨንቃል። እኔም ገብቼ እሷን እስካወራት የእሷን ፐርሰናሊቲ እስካውቀው ታይም ድረስ በጣም ነርቨስ ነበር። ከገባሽ በኋላ በጣም እንደ ፍሬንድ ሰው በቃ እንደ ብዙ ጊዜ የማውቃት ሰው ነው ይመስላል። ከተወሰነ ጊዜ እነሱ ቤት ምናምን ሲሄድ ይጨንቃል። ትፈሪ ነበረ? አሁንማ የሚችላት የለም። እንደፈለግኩ እገባለሁ። እኔም ሳልኖር ሁላ ሄዳ ጠይቃ ምናምን እንትን የምትልበት ታይም አለ። አትታማም፣ ምንም አት ላናድሽ ከአስር የኔ ጉዳይ አራት ትላል። አረ እኔ ወድጁ ነው በለው። ምን አስዋሸኝ? ጣፍጦኝ ነው ብለው እንደዚህ አይነት ጥያቄዎች እኔ ብዙ እንትን አይደ ማለት ኖርማል ነው በጣም ማንም ሰው ጋር አለ ብዬ አምናለሁ። በምንም አይደለም፣ በፍቅራችን ነው ማለት ነው። በመባባል ብቻ ኢሞሽናል የምትሆንበት ታይም አለ። ላቪ ኢሞሽናል ነሽ አንቺ። በሁለቱም ወይ እሷ በጣም ኢሞሽናል እንትን አትልም። እኔ እንትን አልልም ባይዛ ወይ እንዲህ ማስመሰልም አልችልም። አሁን አንዳንድ ሰው ይሁን ነገር ሆኖ በቃ አስመስሎ ያንን ሰው መሸኘት ይችላል። ገብቷል ማስፈልገው። ከዛ ራሱን አሁን ራስሽን ካም ማድረግ አች በቃ ጭራሽ እንደ እንትኔ ነው የምሆነው። እንዴት ነው ደስ ካለኝ በጣም ደስ ይላታል። ውስጤ ቅር ካለው ማንም ሰው ያውቃል፣ እንዲህ አይቶኝ ያውቃል። በቃ እና እንትን መደበቅ ምናምን ጭራሽ አልችልም። አሁን እንትን አይነት ነገር አለ። አሁን ይሄ ሞመንቱ እንዳይበላሽ ቆይ ለያዘው አይነት ነገር ትልቅ የሆነ ፕሮግራም የጠራኔ እናይ ነገር በሆን ሩን ልታረገው ትችላለ እንጂ እንደዚህ እንትን ብዬ አረጋግቼ ምናምን ስቄ ምናምን እንትን አልችልም። በስቅና እንደዛ ምናምን ብል ራሱ በጣም ያስታውቃል ፊቴ ላይ በቃ ላይ ጀምር መሳቁ ላይ እኮ ከደረሽ አሪፍ ነው። ምናምራት ማለት ያስታውቃል በቃ ፈገግቴ ምናምራት ያስታውቃል የማስመሰል ይሄ እንትን አት ማለት ጭራሽ እኔ ስጦት በጣም በጣም ነው ማፈቅር በጣም ቃላት አይገለጹ ምናምን ማለት ፈልጋለሁ ግን ብቻ አልገልጸውም። እንዲህ ነው ብዬ ግን በጣም የማፈቅረው እንዲህ ማለት ገና አይቶኝ የሚረዳኝ የሚያቀኝ ሰው ነው። ገና ተያይተን በቃ እንታወቃለን፣ ምን ላይ እንዳለን እንደሆን ምናምን ምናምን እናውቃለን። እና ገና አይቶኝ ነው የሚያቀኝ። በጣም ከምለው ማለት ከምለው በላይ ብዙ ነገር አድርጎልኛል፣ ብዙ ነገር ሆኖልኛል። እኔ ደግሞ በተለይ ልግለጽ፣ እኔም በጣም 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 አፈቅርሻለሁ። ያ እንዳልሽ ነው በጣም ይሄ መናበብ አንድን ሰው አንቺን አዘ ፐርሰን አንደርስታንድ በጣም አድርጌሻለሁ፣ እና እሱ ደግሞ በጣም በቂ ነው ብዬ አስባለሁ። አንቺ እኔንም እንደዛው በጣም ስላደረግሽኝ እሱ ነገር በጣም ቫሉዌብል ነው ብዬ አምናለሁ እና እኔም በጣም በጣም አንደርስታንድ ማዘሞ እንደ ቀላል ነገር መታየት የለበትም። አሁን ገለጻዬን ባታቋርጪ ደስ ይለኛል። ኤክስፕሌን እያለች እና በጣም አፈቅርሻለሁ የሚዬ። አንቺም ለእኔ ብዙ ነገር ሆነሻል፣ ብዙ ነገር አድርገሻል እና ደግሞ እሱ ደግሞ በቃል የምገልጸው ነገር አይደለም። ኢሞሽናል ነው መሆኑና ያፈቅርሻል። በቃ እንግሊዘኛ ክፍት
አፌ ላይ እኮ አለ ታለሽ እዚህ ጋር ነው ለወለኝ ምንድን ነው ማማ አውቀሽ ፈንጭ እንደውም ያዘፈን እንደውም ያ ምንም ለቀጭ ነው እኔ ገና ጌሙ ሲነገረኝ አውቄዋለሁ መችሎና ማልችሎ ነበርም ሰለማ እና ምን ልትገልጽ ነው ለምሳሌ አሁን እኔ ላንተ ፍቅርን ስገልጽልህ ፍቅር ላብና እነሱ ቃላቶች አሉ አይደለ ሳታቋርጥ ለጥቂቃ ይላል ምን ነው ማለት እኔን የሚገልጸኝ ቃላቶች ተናገራለ ዳንዴ ከሳታቋርጥ እሺ ምግል ስቦች ይቻላል ሱሱ ይመጣላለ ላቭ ያሚ ጣፋጭ አስቸጋሪ ቆንጆ ሌላ ያሚ ሌላ ምን አለሽ የኔ ፍቅር የኔ ውድ የኔ ማር የኔ ቦምቦሊኖ ብላል ያማለች የኔ በጣፋጮቹ ልቀጥል ታረ እሺ የኔ ጣፋጭ የኔ ቆንጆ የኔ ላቭ የኔ ቆንጆ የኔ ላቭ ሟ ሌላ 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 my world አበበ ሆዴ ሰይ ፍርሴ ራቲ midnight snack ታለሽ ሌላ በቃ ሞላ አይደል አይ ሞላ ሞላ